በየአመቱ በአስር ሺዎች የሚቆጠሩ ኢትዮጵያውያን የህገወጥ የሰው ዝውውር ሰለባ ይሆናሉ። አብዛኛው ስደተኞች የጉልበት ብዝበዛ፣ ለእስር፣ ለአካላዊና ስነልቦናዊ ጉዳት ተጋላጭ ይሆናሉ። ሴቶች ያስገድዶ መድፈርና ሌሎች ጾታዊ ጥቃቶች ይደርስባቸዋል። በሺዎች የሚቆጠሩ ስደተኞች ካለሙት ሳይደርሱ የባህር ራት ይሆናሉ። የተረፉትም በየደረሱበት ሀገር የተለያየ ግፍና ስቃይ ይደርስባቸዋል። ወሰኑ በፊት ቆም ብለው ያስቡ። የህገወጥ የሰው ዝውውር ሰለባ ይሆኑ። የኢትዮጵያ ካቶሊክ ቤተክርስቲያን የማህበራዊ ልማት ኮሚሽን ከአጋር ድርጅቶች ጋር በመተባበር ይቀርበ